ሰላም እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ጥያቄ አይቻለሁኝ። አንድ ጥያቄ አራስ ይሆንን ብቻችንን የሚያርሰን የሌለን ሰዎች እንዴት ነው ማድረግ ያለብን? የጥያቄው ስሜት የሚመስለኝ ስራ ምን ምግብ ልብላ ሳይሆን ብቻዬን ከሆንኩኝ እንዴት ነው ምግብ ቀድሞ ማዘጋጀት ነው የተረዳሁት። እኔ ሰርቶ መብላቱ ብቻ መታረሱ ስለሚከብድ እንዴት ምግብ ላዘጋጅ የሚል አይነት ስሜት ገብቶኛል ከጥያቄውና እኔ ብቻዬን ሁኜ ድግስ ራሱ ቢኖረኝ ብቻዬን ማንም ሳያግዘኝ እንዴት በዘዴ እንደምደግስ አሳያችኋለሁ። እንዳያችሁት ላዛኛ፣ ካፕኬክ እዚህ ጋር አለ። ሩዝ በአትክልት ሰርቻለሁ፣ ቺክን ዊንግ ሰርቻለሁ፣ ብዙ ነገር ለልደት ድግስ ሰርቻለሁ እና ከድግሱ በፊት እኔ እንዴት በቀላሉ እያዘጋጀሁ እንደነበርና ከልደቱ በኋላ ደግሞ ትርምስምስምስምስ ያደረጉብኝን ቤቴን እያጸዳሁኝ እነግራችኋለሁ ማለት ነው። ብቻችሁን ሆናችሁ ማንም ሳያግዛችሁ ድግስ መደገስ ለምትፈልጉ ሰዎች ያው ግዴታም ነው ማለት ነው እና አራስም ከተሆነ ያው ሰው ከሌለን በጣም ችግር ነው እና ቀድመን ራሳችን ሰርተን ፍሪዘራችን ውስጥ ማስገባት ይኖርብናል ማለት ነው እና ቪዲዮ በጣም ሮጥ እያለ ነው እንዳይረዝም ብዬ ነው። ግን ይሄ አሁን የምታዩት እያረኩኝ ያለሁት ይሄኛው አሁን የምታዩት ይሄ ተተረማመሰ ጉድ ልደቱ ከተከበረ በኋላ ነው። ልጆቹ ከ7 ዓመት ጀምሮ እስከ 11 ዓመት የነበሩ ልጆች ናቸው። በቃ እንደምታዩት አንድ ፊኛ እንኳን የለም። ፊኛውን አፈንድተው ኩኪው ምኑ የመጣላትን ስጦታ እዚሁ ከፋፍተው ቤዝመንት ውስጥ እኛ ካከበሩ በኋላ ተተናቸው አፕስቴር ቤተሰብ ተሰብስበን ቡና እየጠጣን ነበረ። በቃ ተመልሼ ሲሄድ እየተወራወሩ በቃ ምናምን በቃ በጣም ተዝናንተዋል። ግን ለእኔ ትተውልኝ ያለፉትን ጉድ እንግዲህ ተመልከቱ ማለት ነው። ግን እቃ እስካልሰበሩ ድረስ እና እርስ በርሳቸው እስካልተጎዳዱ ድረስ እኔ በቃ ሲዝናኑልኝ ደስ ስለሚለኝ ይሄ ማጽዳቱ ለእኔ ከባድ አይደለም። ስለዚህ እንደምታዩት በየፌስታሉም አንዳንድ ነገር ያረጉት ነገር አለ። ከስጦታ የመጣላት አብሮ እንዳይሄድ አብሬ እንዳልጥል መለየት ያለብኝም መጫወታቸውን ምናምን እየለየሁኝ ንፋስም ለማግኘት አየር ለማግኘት መስኮቴን ከፍቼ መጀመሪያ እንግዲህ ትልልቁን ቫኪዩም ማድረግ የማልችለውን ነገር መጠረግ ያለበትን ነገር እጠራርጋለሁ። ምግብ አለ በቃ የተጀመረ ኬኩ ምኑ ለስላሳ ነገር ደግሞ አለ ሶዳ እንግዲህ የልደታቸው ቀን እንፈቅድላቸዋለን። እሱን ጀምረው አንድ ልጅ 2-3 ነው በቃ ጀምረው የሚያስቀምጡት ማለት ነው እና እሱን ሁሉ ራሱ በቃ ለይቼ እንግዲህ ለማስቀመጥ ነው ማለት ነው። ጽዳቱን እኔ እያጸዳሁኝ እምነግራችሁ እንግዲህ እኔ ብቻዬን ሆኜ ማንም ሳያግዘኝ ድግሴን በተሳካ መልኩ እንግዲህ የድግስ ትንሽ የለውም ታውቃላችሁ። ልደትም ይሁን ምንም ድግስ ከባድ ነው። እንደውም ትልቅ ድግስ ሲሆን ሰው ያግዛችኋል አይደለም። እና እኔ ትልቁ ነገር የማረገው ዘዴ ምንድነው? ለምሳሌ አሁን ላዛኛ ስንሰራ ረጅም ሰዓት ይፈጃል። ሶስ መስራት አለብን፣ ሰዓት ይፈልጋል እና የልደቱ ቀን ወይ አንድ ቀን ሲቀረው እሱን አልሰራም። የማደርገው ምንድነው? መጀመሪያ ላይ ቪዲዮ ወደ ኋላ ሄዳችሁ ታውታላችሁ። ሁሉን ነገር ሰርቼ ልክ ኦቨን እንደሚገባ አዘጋጅቸው ኦቨን የሚገባበት እቃ ላይ አድርጌ በአልሙኒየም ፎይል ሸፍኜ ቺዙን ሁሉ ነስንሼም ብዬ በአልሙኒየም ፎይል ሸፍኜ ፍሪዘሬ ውስጥ ነው የማደርገው። ወይም ኢትዮጵያ በረዶ ቤት የምንለው ትልቅ ፍሪጅ አለኝ ጋራጄ ውስጥ፣ እዛ ውስጥ ነው የማስቀምጠው። አይታችሁ ከሆነ መጀመሪያ ቪዲዮ ላይ ፍሪጅ ውስጥ 2 ትልልቅ እቃዎች አሉ። እነሱ ሁለቱም ላዛኛ ናቸው እና ፍሪዘር ውስጥ እዚህ ሀገር አሁን በውጭ ዓለም ፍሮዝን የሆነ ላዛኛ ይሸጣል አይደል? ብዙ ሰው ገዝቶ ሁሉ ቤቱ ኦቨን አስገብቶ ይበላል። እኔ ደግሞ የማረገው ልክ እንደዛ ፍሮዝን ውስጥ አስገባለሁኝ። ከሳምንት በፊት ወይም ከ3 ቀን በፊት ከ4 ቀን በፊት ሰርቼ አስቀምጠዋለሁ ፍሮዝና። ከዛ
በቃ የድግሳችሁ ቀን ጠዋት ላይ አውጥታችሁ መጠቀም ነው ማለት ነው። አንድ ነገር ያው ቢቸግረን ነው ሁሉ ጊዜ ፍሬሽ ነገር ሁሉ ጊዜ ኤቭሪዴይ ሰርተን ብንበላ ጥሩ ነው አይደል? ግን ሰዓታችንን መግደል ነው። እኔ ለድግስ ብቻ ሳይሆን ሌላም ጊዜ እንደዛ አድርገን ማስቀመጥ ሁሉ ጊዜ ኤቭሪዴይ ከመስራት ይጠቅመናል። ሶስት በዛ አድርጎ ሰርቶ በትንንሽ አነስ ባለ አንዴ ወጥቶ በሚበላ እንደምታበስሉትን ትልቅ ቦታ ካለ አቅሙ ካለ ቦታ ካለ እንደዛ ማድረግ ይቻላል ማለት ነው። ኢትዮጵያ ውስጥ ለምሳሌ በጣም አቅም ያላችሁ ሰዎች ሰራተኛ በጣም ችግር ነው አይደለ? ቤት ያለው ሰው አቅም ያለው ሰው አቅም ማለት ለምሳሌ ትልቅ ዲፕ ፍሪዘር መግዛት የሚችል ጄነሬተር መግዛት የሚችል አውቃለሁ። እኔ ኢትዮጵያ በጣም ብዙ ሰው መብራት ስለሚጠፋ ግለሰቦች ቤት ጄነሬተር አሁን የተለመደ ነው እና እንደዛ መግዛት የምትችሉ ሰዎች ኢቭን ሰራተኛ እያለኝ እኔ ብዙ ነገር ሰርተን እናስቀምጥ ነበር። ለምን እነሱ ኤቭሪዴይ ምግብ ሲሰሩ እነሱ ራሱ ከዋሉ ኤቭሪዴይ ነው ምግብ የሚሰራው ኢትዮጵያ። በርግጥ ግን ድግስ ሲኖር አሲስት አደርጋቸዋለሁ። እኔ አሁን ቀድመን ሰርተን የምናስቀምጠው ነገር አለ። ሁሌ ሱቅ መሄድ ካልተመቸኝ እኔ የተፈጨ ስጋሁን ምናምን ጠብሰነው ለብቻ በሆነ ነገር ቋጥረን እናስቀምጣለን። ኢትዮጵያም እና በጣም የምትቸገሩ ሰዎች ኢትዮጵያም ቢሆን ችግር ካለ ሰራተኛ ከሌለ እንደዛ ማስቀመጥ ይቻላል ማለት ነው። አራስ ለሆነን ብለሽ ደግሞ የጠየቅሽኝ አራስ የሆነ ሰው እንግዲህ ብቻውን ከሆነና የሚያግዘኝ የለም ብሎ ካሰበ ባለፈው እኔ እንደሰራሁት ቁሌቱንም ቀድሞ ሰርቶ ለዶሮ ቁሌት ዶሮውን ሰርቶ በትንንሽ ቀላ እንደሚወጣ አድርጎ ማስቀመጥ ይችላል። ቅቅል ሰርቶ ስናስቀምጥ ዋናው ነገር ለአንዴ ብቻ የምትሆነው ነው ማስቀመጥ ያለብን። ሁሉንም ባንዴ ካስገባ ነው አንድ ላይ በኋላ እየቀነስን ለማውጣት ይቸግራል። ለፍሪዘር ውስጥ ያለ ነገር አውጥተነው አሙቀነው ወይ ቀልጦ መልሰን ስናስገባው ደግሞ ጥሩ አይደለም እና ሁሉን ነገር ሰርቶ ከመውለድ በፊት ማስቀመጥ ነው በቃ ማለት ነው። እና ከተቻለ መተጋገዝ በጣም ጥሩ ነው። መተጋገዝ፣ ሰው ጋር መግባባት፣ በቃ ሁሉን ነገር ሰውን እስከ ክፋቱ እስከ አመሉ ችሎ ሰው ጋር መግባባትና ሰው ጋር መተጋገዝ ጥሩ ነው። ግን ኢቭን እንደዛም ሆኖ ሰዎች ቢረዱንም ስቲል ሰርቶ ከመውለድ በፊት በደንብ ሰርቶ ሁሉን ነገር ማስቀመጥ ጥሩ ነው ማለት ነው። ግን እንደዛ ስናደርግ ያው ቤት እቃ የምናስቀምጥበት ትልቅ ፍሪጅ ያስፈልጋል። እንደየ ኑሯችን ከባድ ሊሆን ይችላል እንደዛ ስል። ግን አሁንም ቢሆን ባለን በቃ ሰርቶ ማስቀመጥ ጥሩ ነው ማለት ነው። ግዴታ ገንፎ መበላት የለበትም። እርጉዝ እያለንም ገንፎውን ለአምሮት ምናምን መብላት ይቻላል። ከተወለደ በኋላ ጠንከር እስኪል 1 ሳምንት 2 ሳምንት ጠንከር እስከምንል ድረስ ነው። እስከዛ ድረስ ቅቅል ነገር ሰርቶ ማስቀመጥ በትንንሽ እቃ እሷን ሞቅ አድርጎ ያለውም ሰው ይሰጠናል ማለት ነው። ለምሳሌ ቤተሰብን ማስለመድ፣ ልጆች ትልልቆች ካሉ ማስለመድ ጥሩ ነው። ባልን ማስለመድ ጥሩ ነው። ማስለመድ አብሮን የሚኖረውን ሰው ለእንደዚህ ለችግር ቀን ይረዳል ማለት ነው። እና እንደምታውኝ እኔ ያደረኩት እንግዲህ ቤቴን ሳጸዳ መጀመሪያ ዋናውን የሚጠረገውን አይስክሬሙን በየቦታው ለጥፈው በቃ ይሄ አረንጓዴው አሁን ጠረጴዛ የምታዩት ምንም እላው ላይ በጣም ብዙ ነው ያለው። ቀስ እያልኩ ነው ማስለቀቀው። ነጭ ነገር የምታዩት መጀመሪያ እንደ ማራስ ነገር አድርጌው ሁሉንም ሶፋው ላይ ራሱ ጠቅላላ አይስክሬም አለ። እንደምታዩት እዚህ ውስጥ አሁን ውሃውን ጀምረው ለስላሳውን ሶዳውን ጀምረው የተውትን እየገለበጥኩኝ ሪሳይክል የሆኑትን ለብቻ ቆሻሻ የሆኑትን ለብቻ አደረኩ ማለት ነው። በ3 ዙር ነው ያጸዳሁት። መጀመሪያ ትልልቁን አጸዳው። ከዛ የተፈረፈረ ኩኪሱ ምኑ የተፈረፈራለ እሱን ቫኪዩም አደርጋለሁ። ከዛ ደግሞ እወለውለዋለሁ ማለት ነው። እንደምታዩት በዚሁ ደግሞ ቤዝመንቴ ይሄንን ይመስላል። በጣም ከቤት ውስጥ ከኪችኑ ቀጥሎ ቤዝመንቱን የወደድኩት እኔ ለምን በቃ ኪችን ብዙ ሰዓት ማሳልፍበት ስለሆነ ማለት ነው። ይሄንንም ከኪችን ቀጥሎ ብዙ ሰዓት አሳልፍበታለሁ። ቀን ቡና ምጠጣው እዚህ ጠጣለሁ። ኢንተርቴንመንት ሰንተራችን ነው ይሄ መዝናኛችን ማለት ነው። የመጀመሪያውን ዙር እንደዚህ አጽድቼው ጨረስኩት ማለት ነው። እንግዲህ መጀመሪያ የነበረውን ጉድ አይታችኋል።
ቲቪ የምናየው እዚህ ነው። ቦታው ለመዝናኛ ለፊልም ለማየት እንደ ሲኒማ ለማየት ተብሎ ልክ እንደ ፊልም ቤት ስፒከሮቹ በጣም ቆንጆ ስፒከሮች ዙሪያውን ቤቱን ስፒከሮቹ ተገጥመውበታል። እዚህ ጋር አረንጓዴዋ ቴብል የምታዋት ፖከር ቴብል ነው የሚሏት ካርታ ምናምን የምንጫወትባት ናት። እና ብዙ ነገር እዚህ ጋር መጫወት ሰብሰብ ብሎ ይቻላል ማለት ነው። ሶፋው 4 ስለሆነ እኛ ደግሞ 6 ስለሆነ በጎን ሌላ አንድ ሶፋ አለችን። እዚሁ እየተዝናኑ ሁሉ ማደር ሁሉ ይቻላል ማለት ነው። አርብ በተለይ የፋሚሊ ሙቪ እናያለን፣ ተሰብስበን እናያለን። አርብ ላይ ሁልጊዜ አጽድቼ እኔ አዘጋጅቼ ቡና ቀራርቤ በማግስቱም ቅዳሜ ስለሆነ በጣም እንዝናናበታለን ማለት ነው። እንደምታዩት ደግሞ እዛ ጋር ባንኮኒ ነው የሚባለው ባንኮኒ ነገርም አለው። እሱንም በደንብ አሳያችኋለሁ። በደንብ የተሟላ ነው ባንኮኒው። መደርደር ያለው ፍሪጅ ያለው እቃ ማጠቢያ ያለው ማይክሮዌቭ አለው ሲንክ አለው እቃ ማጥብበት በደንብ የተሟላ ነው። እንደምታዩት ከላይ ደረጃውንም በደንብ አድርጌ አጸዳለሁ። ምንጣፉን ቫኪዩም አደርጋለሁ። መሬቱ እዚህ ቤዝመንቱ ምንጣፍ አይደለም እንደምታዩት። ይሄኛው የምታዩት ምንጣፍ ያው የተነጠፈ ከላይ ነው እንጂ መሬቱ ምንጣፍ አይደለም። ስለዚህ በቀላሉ የሚጸዳ ነው፣ አይበላሽም። ደረጃው ብቻ ነው ከላይ ስንመጣ ወደ ቤዝመንት ያለው ብቻ ነው ምንጣፍ ያለው። እሱም በደንብ አድርጌ ቫኪዩም አድርጌ አጸዳለሁ። በደንብ በዚሁም ነው ያጸዳሁት ማለት ነው። በዛውም በደንብ አጸዳሁት ማለት ነው። ሙዚቃዬን እየከሰከስኩኝ ከዛ ቫኪዩም አድርጌ ደግሞ ከጨረስኩ በኋላ እንዳይረዝም እየቆራረጥኩት ነው። ያው በጣም ረጅም ስለነበረ ረጅም ሰዓት ነው ያጸዳሁት። በደንብ ቫኪዩም አደረኩት። ምንጣፉን ብቻ ሳይሆን መሬቱን ሁሉ በደንብ አድርጌ ያደረኩት። እንደ አቧራ ነገርም ካለ መጥቶ ይወስደዋል ማለት ነው እንትኑ ቫኪዩሙ። ከዛ ደግሞ ወለወልኩት ማለት ነው። በደንብ አድርጌ ወለወልኩት። እዛ ፊት ለፊት የምታዩት ክፍል ወደ ጎን በጣም ትልቅ ክፍል ነው። ካቢኔት አለው ምን አለው። ላውንደሪ ነው እና እንደ ስቶርም ነገር ነው የምጠቀመው። ትልቅ ክፍል ነው። ስለ ክፍሉን በዛው የማወራችሁ አንዳንድ ሰው ቤዝመንቱ ያላለቀ ከሆነ ከዚህ የሆነ አይዲያ አግኝቶ ሊወስድ ይችላል ማለት ነው። እዚሁ ጋር መሮጫም አለን። አንዳንድ ጊዜ ያው ብዙም አይደለሁም እኔ እንኳን ስፖርት መስራት፣ ግን አንዳንዴ ያው እንጠቀምበታለን። ልጆቹ ናቸው በጣም የሚጠቀሙትና ባለቤቴ በደንብ አድርጌ ወለውለዋለሁኝ። ውሃውን እየቀየርኩኝ ኦሞ ነገር አድርጌበት ነበረ። ፓውደሩን ሳሙና ማለት ነው። በደንብ አድርጌ ወለውለዋለሁኝ። ከዛ ወልውዬ ስጨርስ ዲሁሚዲፋየር የሚባለውን ከፍትና ቅዝቃዜውንም በደንብ አድርጎ እንዳይሸትም እንትን ያደርግልኛል ማለት ነው። እንደምታዩት እንደዚህ እየደፋሁ መወልወያውን እያጠብኩኝ በደንብ አድርጌ አጸዳዋለሁኝ። ሽታው ደስ እንዲለኝ እኔ በኦሞ ነው ዛሬ ያጸዳሁት። ለምን አይስክሬም አለው ምን አለው። ልጆቹ በጣም ረጋግጠውታል። የተጠቀምኩት ኦሞ ነው፣ ኖርማል ሳሙናውንም አይደለም። ኦሞ ደስ ይለኛል ሽታው። ከዛ ደግሞ መጨረሻ ላይ የሚረጩ ነገሮች አሉ ለምንጣፍ ለቆዳው ይሄ የምታዩት መቀመጫ የሲኒማ ቤት መቀመጫ ነው። ወደ ላይ ከፍ ይላል። መተኛ ስትፈልጉ ተኛላችሁ። እንደዚህ ለመዝናኛ ተብለው የሚሰሩ ናቸው። በጣም ቆንጆ ናቸው። እና የዛሬው ትልቁ መልእክቴ እንግዲህ ድግስ ሲኖራችሁ፣ እኔ ብዙ ነገር ነው የሰራሁት እንደነገርኳችሁ። ላዛኛውን ቀድሜ ሰርቼ ፍሮዝን አረኩኝ። ከአንድ ቀን በፊት እንጀራዬን ጋገርኩ። ሩዝ በአትክልት ሰራው። ቺክን ዊንግ ያልኳችሁን ቀድሜ ቀምሜ
ማርኔት አድርጌ ቀማምሜ ፍሪጅ ውስጥ አደረኩኝ። በኤር ፍራየር ጠበስኩት የሆነ ሰዓት ላይ። መጨረሻ ላይ ካፕ ኬክ ሰራሁኝ። ኬክ ከእንትን ነበር የገዛ ነው፣ አልተመቸኝም ለመስራት። ከሚገዛው የኔን ኬክ ይመርጣሉ ልጆቹ። ለልደታቸው አንቺ ስሪልኝ ኬክ ነው የሚሉኝ፣ ግን አልቻልኩም መስራት፣ ቢዚ ነበርኩኝ። እንደምታዩት እንደዚህ ጽድት አድርጌ ጨረስኩኝ። አንዳንዱ ቦታ እንደነገርኳችሁ አይስክሬም ምናምን በቃ ልጥፍጥፍ አድርገውበት ስለነበረ እንደ ማራስ መጀመሪያ እያረኩኝ ከዛ ደግሞ አጸዳሁት ማለት ነው። ከዛ በኋላ የእንጨት የምናጸዳበት የራሱ የሆነ ስፕሬይ ነገር አለው፣ በጣም ሻይን እንዲያደርግ የሚያደርገው። ከስንት አንድ ጊዜ በሱ አጸዳዋለሁኝ። በሱ ልጭ አድርጌ ያጸዳሁት። እንደምታዩት ይሄንን መሰለ ማለት ነው። በጣም ነበር ያቆሸሹት። በጣም ነበር የሚያስጠላው። ይሄ ደግሞ እንደምታዩት የስፒከሮቹ ያልኳችሁ ይሄ አርቲፊሻል እንትን አለን፣ ማሞቂያ አለን። ይሄንን ይመስላል ማለት ነው። ይሄ እንግዲህ ባንኮኒያችን የድራፍት መቅጃ አለው፣ ማይክሮዌቭ አለው፣ ፍሪጅ አለው፣ ሲንክ ማጠቢያ አለው። እንደምታዩት ይሄ መደርደሪያ ያለው በጣም ቆንጆ ነው። ግን ያው እኛ ብዙም አንጠቀምበትም ማለት ብዙም ስለማንጠጣ መጠጥ እንግዳ ሲመጣ ምናምን ደስ ይላል። አንዳንዴ ለስላሳም ቢሆን ቁጭ ብላችሁ ስትጠጡበት ደስ ይላል። ሻማ በጣም ነው የምወደው። በጣም ብዙ ሻማ አለኝ እንደምታዩት እየቀያየሁ ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።